ተማሪዎችና ሰራተኞች የቀዳማዊ ኃይለ ሥላሴ መንግስት ተቃውመው በጋራ አደባባይ የወጡት ከ49 ዓመታት በፊት በዛሬዋ ዕለት ነበር። ይህ የተቃውሞ ሰልፍ የዘውዳዊ ሥርዓት ማክተሙን ያመለከተ እንደሆነም ይነገርለታል። ሙልጌታ በላይ ተጨማሪ አለው። By September they deposed the Emperor Haile Selassie. It was a coup that brought ኢትዮጵያን ከ40 ዓመታት በላይ ያለ ተቀናቃኝ አስተዳድሯታል። ንጉስ ቀዳማዊ ኃይለ ሥላሴ በአመራር ግዚያቸውም ታዲያ ዘውዳቸውን የደፈረ የለም። ዝውም ቢሆን ንጉሱ የፈጣሪ ወኪል ናቸው፣ እሳቸው ከተነኩ ሀገሪቱ ወደማይሆን አዘቅት ውስጥ ትገባለች የሚል ከፍራቻ ጋር የተዳመረ አክብሮት ነበረው። የሳቤ ግን ቀስ በቀስ እየተሞረደ ኋላም እየተወገደ ሄደ። በተለይ በዩኒቨርሲቲ የሚማሩ ተማሪዎች ከሌሎች ተራማጅ ምሁራን ጋር በመሆን የንጉሱን አስተዳደር ህዝብ የሚበድል ጨቋኝና ሀገሪቱን ወደኋላ እንዳስቀራት በማስረዳት ህዝቡን ይቀሰቅሱት ነበር። ይቅስቀሳቸው እየተጠናከረና ድጋፍ በማግኘቱ በየካቲት ወር ተከታታይ ቀናት ህዝቡ ካላንዳች ፍርሃት አደባባይ ወጥቶ የተቃውሞ ትዕይንተ ህዝብ ወይም ሰላማዊ ሰልፍን አደረገ። ከነዚህ ሰልፎች ውስጥ የካቲት 13 1966 ዓ.ም ምረት ማለትም በዛሬው ዕለት የተደረገው ተጠቃሽ ነው። በዚህ ዕለት የተደረገው የተቃውሞ ሰልፍ መንግስት በነዳጅ ዋጋ ላይ ጭማሪ አድርጎ የካቲት 6 ቀን 1966 ዓ.ም ምረት የታክሲ ሹፌሮችና ከአምስት ቀን በኋላም የካቲት 11 1966 ዓ.ም ምረት በሀገሪቱ ያሉ መምህራን ሴክተር ዲቪዮ የተሰኘውን ስርዓተ ትምህርት በመቃወም ካደረጉት የሥራ ማቆም አድማ ቀጥሎ የሚጠቀስ ነው። የካቲት 13 1966 ዓ.ም ምረት ተማሪዎችና ሰራተኞች የተለያዩ ጥያቄዎችን አንግበው ሰልፍ አደረጉ። ተማሪዎች የዘውዳዊው አገዛዝ ለድሃው ያልቆመ ፊውዳል በመሆኑ ድሃውን ገበሬ ጭሰኛና ገባር አድርጎ ጉልበቱን የሚግጥ ነው፣ ህዝብ የመረጠው መንግስት ይመስረት አሉ። ሰራተኛው የራሱን ጥያቄ በትዕይንተ ህዝቡ ላይ አሳየ። ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በተሰኘው መጽሐፋቸው የሰራተኛው የትግል ታሪክ በሚል ንዑስ ርዕስ እንዳሰፈሩት በኢትዮጵያ ባልተስፋፋው ውስን ኢንዱስትሪዎች ውስጥ የሚቀጠሩት የፋብሪካ ሰራተኞች በመሬት ከበርቴዎች ብዝበዛና የመብት ረገጣ ተማረው ወይም ተፈናቅለው መሄጃ በማጣት ወዲያ ከተማ የፈለሱ ገበሬዎች እንደሆኑ አስፍረዋል። እነዚህ ሰራተኞች በረሃብና በችግር ከመሞት ይሻላል መሰንበት በሚል አስተሳሰብ ህይወታቸውን ለማቆየት ያህል ካፒታሊስቶች የሚከፍሏቸውን አነስተኛ ደሞዝ በማግኘት ከባርነት ባልተናነሰ ሲሰሩ እንደነበር ሻምበል ፍቅረ ሥላሴ ጽፈዋል። በህዝቡ ልቦና ውስጥ የተወለደው ብሶት በጋራ ዘውዳዊ ስርዓቱን መነቅነቅ ቻለ። አጼ ኃይለ ሥላሴም ድንገት የመጣባቸውን እሳት ወዲያው ለማጥፋት በሚመስል ህዝብ ያነሳውን ጥያቄ እንደሚያስተካክሉ ቃል ገቡ። አንዳንድ እርምጃዎችንም አደረጉ። ደሞዝ ጨመሩ፣ የነዳጅ ዋጋንም ቀነሱ፣ ካቢኔያቸውንም ለወጡ። ይሁን እንጂ ተማሪውም ቢሆን ከህዝቡ ጋር ጉልቻ ቢለወጥ ወጣ ያጣፍጥ ሲል ለውጡ የይስሙላ ነው ሲል አመፁን ገፋበት። በከተማ ከተደረገው የተቃውሞ ሰልፍ ባሻገር በተለያዩ ቦታ ያሉ ክፍለ ጦሮችም እኛም ችለነው ነው እንጂ ከደሞዝ ጀምሮ የሚመዘዝ ብዙ ችግር አለብን ሲሉ ተመሳሳይ ተቃውሞ በማድረግ ሁኔታውን አቀጣጠሉት። መስከረም 2 ቀን 1967 ዓ.ም የእግዜር ወኪል ናቸው የተባሉት ህዝቡ ሙሉ ፊታቸውን ለማየት የማይደፍራቸውን ንጉሥ ኃይለ ሥላሴን ሌባ እያለ አንጓጠጣቸው። እየሰገደ እጅ እንዳልነሳቸው ከመንበረ መንግስታቸው ሊያነሳቸው ተረባረበ። በወቅቱ ይህንን ህዝባዊ አመፅ የሚመራ አሊያም የሚያስተባብር ጠንካራ የፖለቲካ ድርጅት ባለመኖሩ ስልጣን በህቡ ከሚንቀሳቀሱትና ለጋ ድርጅት ካቋቋሙት የዩኒቨርሲቲ ተማሪዎች ይልቅ ወደ ወታደሩ ስብስብ ደርግ ኮበለለ። አጼ ኃይለ ሥላሴ ኢትዮጵያ በተባበሩት መንግስታት አባልና ተሰሚ እንድትሆን ለአፍሪካ ህብረት መመስረት እንዲሁም ዘመናዊ ትምህርት በሀገሪቱ እንዲሰፍን ያደረጉት አስተዋጽኦ ከፍተኛ እንደሆነ ይገለጻል። ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ጆሮን የሚያደነቁሩ በርካታ ሁካታዎችና ጫጫታዎች በሞሉባት ከተማ ውስጥ አንድ የቻይና የቤት ውስጥ ግንባታ ሰራተኛ ያደረገው ተግባር ግርምትን ፈጥሯል። ወደ በኋላ የምናገራችሁ ይሆናል።
أسكدمان وراجاجر مرجوشن شاقرالن با والكيتي سلاماوي سالف لاي لاتفاو يسايهوتنا قودات كاسان دي ست يا إتيوبيا زيغوش لمهابراي فتح بارتي إيزي مات أيكن با قراز جيزون والكيتي كتماك ورجابار كات إيسانا ريبو يمي كربو يا وحاق لغلوتوش لرجم غزي با مكوارتو با نواريوش زند تاك عمو بي نسام يمنغستي ستا حيلوش بو سلو ترمجام لدرسو قدات كاسان دي ست با مغلج او عصاو قوال با وحا اترات مكنيات دمس اتشاون لما سمات بوتو سلامو يسالفانيوش لاي يتفت ارو كستات يمنغست عمرار ودك اتماسا يانا يان باقنن نت مغلج انو سيلم بارتيو كسوال سامونو با اوروميا بهراوي كللاي منغست اونيغ شني تابلو لميت ارراو حايل يك ارراباو يه سلام تري ببقوندامي وسد يه اورومو فدراليست كونغرس اوفيكو غلزة پارتيو تريون تغبينا ترو بلوم تارتو تال يه سيبالغن ممالات يهل باچو كدمخوني تاو چندامي نوروم مگنزب ياسفل لغال سيلو يه پارتيو مكتلق امن بر مولات غمت چولت عبيات چنتان اگروال كا كدمخوني تاو چوغست ام متمامن يه مجمريون اون بلوال اتو مولاتو አያይዞም መስካሁን በክልሉ የደረሰው ጥፋት በግለልተኛ ካልመጣራት አለበት ብለው ፓርቲያቸው እንደሚያምንም አስመረውበታል የክልሉ መንግስት ረሰ መስተዳደር ሽመልስ አብዲሳ ለዚሁ ኃይል የእርቅና የሰላም ጥሪ ማቅረባቸው ይታወሳል افغانستان ያስተዳደረ የሚገኘው ታሊባን የቀድሞ የጦር ሰፈሮችን ገቢ ወደሚያስገኙ የኢኮኖሚ ዞኖች ለለውጣቸው ነው አለ ከሁለት አመታት በፊት ሀገሪቱ በታሊባን እጅ ከወደቀች በኋላ ከፍተኛ የመጣኔ ሀብት ውድቀትና የሰብአዊ ቀውስ ውስጥ ትገኛለች ለ20 አመታት የውጭ ወታደራዊ ኃይሎች በአፍጋኒስታን የጦር ሰፈሮችን መስርተው ከቆዩ በኋላ መውጣታቸው ይታወሳል እነዚህን የጦር ሰፈሮች የሀገሪቱ ኢንዱስትሪና ንግድ ሚኒስተር ቀስ በቀስ ወደ ንግድ ማዕከልነት እንደሚለውጣቸው የሀገሪቱ የኢኮኖሚ ምክትል ሚኒስተርን ንግግር ዋቢ አድርጎ ቢቢሲ ዘግቧል سامين كوريا هولت بالاستيك ميسائلوشن اسوان اتشافج سامين كوريا هولت بالاستيك ميسائلوشن يمن غزيم تلاتينات وده متلات دبوب كوريا مسراك اوي دار چام اسوان اتشافوان دبوب كوريا غلص عالج يهدر جيتوا باك اتناو امريكانا دبوب كوريا يدرگو تلالو وطا درايو لممد يماس فراريا ملاش نوم تبلوال جاپان باب كولوا يسامين كوريا انكسك اسي لدهن نتي سغاتنوم بلالج دبوب كوريا يسامين كوريا يميسائل ماسوان اتشافن تكت ተሎ አራት ግለሰቦችና አምስት ተቋማት ላይ ማዕቀብ ጥላለች ማዕቀቡ የደቡብ አፍሪካ ዜጋንና የሲንጋፖር የመርከብ ትራንስፖርት ተቋምን አካቷል የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ድንገተኛ ጉብኝትን በዩክሬን አደረጉ በኪየቭ የተገኙት ፕሬዝዳንቱ ለዩክሬን ዩኤስ አሜሪካ የ500 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍን እንደምታደርግም አስታውቀዋል ከዘለንስኪ ጋር ባደረጉት ምክክርም አሜሪካ እስከመጨረሻው ከዩክሬን ጎን ተቆማለችም ብለዋል ዩናይትድ ስቴትስ ለዩክሬን ወታደራዊ ድጋፍን በማድረግ ትልቁን ድርሻ የምትወስድ ሲሆን ዘለንስኪ የባይደንን ጉብኝት ለዩክሬናውያን ላላቸው ድጋፍ በጣም ወሳኝ ማሳያም ነው ሲሉ ተደምጠዋል አሁንም ከሀገረ ዜና ጋር ነው የምትገኙት ወደ ሌላው መረጃችን ስንሻገር የምሰራው ግንባታ ስራ ስለሚረብሻችሁ ይቅርታ አድርጉልኝ በማለት ጎረቤቶቹን ይቅርታ የጠየቀው ግለሰብ ያንጋገር ይገኛል ዮሴፍ ከበደ እንደሚከተለው ያቀርባል
በገዛ ቤቶ ማረፈን ባሻው ጊዜ ረፍትን የሚከለክሉ ድምጾች ከዙሪያው አይጠፉም። ይህ በየቦታው ያለና ሁሉም የሚስማማበት ጉዳይ ነው። ከወደ ቻይና ያንደን ሰው መኖሪያ ቤት የውስጥ ገጽታ ለመለወጥ የተቀጠሩት የግንባታ ሰራተኞች ያደረጉት ተግባር እንዴት ያሉ ቀና ልብ ያላቸው ናቸው አሰኝቷቸዋል። የዚህ ግንባታ ስራ ኃላፊ ድጋሚ በሚሰሩት አፓርትመንት ውስጥ ለሚኖሩ ሰዎች ይቅርታ ይደረግልን ሲሉ ጠየቁ። ለምን ቢሉ ነገሩ እንዲህ ነው። የግንባታ ስራቸውን ከመጀመራቸው በፊት የግንባታ ሰዎች ኃላፊ በእጁ ስጦታዎችን ይዞ ከመጀመሪያው ወለል ጀምሮ ያሉ ጎረቤቶችን የግንባታ ስራ ለሰራ ነውና ድምጽ ሊረብሻችሁ እንዲሁም ሊያስቸግራችሁ ይችላልና ይቅርታ አድርጉልኝ አላቸው። በእጁ ያዘውንም ስጦታ ለይቅርታ የተቀበሉኝ እያለ በየቤታቸው አደረሰ። ይህ የሰውየው ተግባር ከጎረቤቶቹ ጋር ያለውን ሰላምና መልካም ግንኙነት ከማስቀጠል ባለፈ በግንባታ ጊዜ ከግንባታ ሰራተኞች ጋር ጎረቤቶቹ ችግር ውስጥ እንዳይገቡ የረዳም ነው ተብሎለታል። ታዲያ አስገራሚው ነገር የሐሳብ ከግንባታ ሰራተኞቹ የመጣና አሰሪው ከከፈላቸው ገንዘብ ላይ በማዋጣት ስጦታዎችን ለነዋሪዎች እንዲሰጥ መደረጉን ሳውስ ቻይና ሞርኒንግ ፖስት አስነብቧል። ይህ ተቋራጭ በዚህ አካባቢ ላለፉት ጥቂት ዓመታት በተመሳሳይ ሁኔታ በርካታ ግንባታዎችን በሚያከናውንባቸው ቦታዎች ተመሳሳይ ተግባራቶችን በመፈጸም እንደሚመሰገን ተነግሮለታል። ተግባሩም ለሌሎች ምሳሌ መሆን የሚችልና ስጦታው እንኳን ቢቀር የምንጀምረው ስራ ስለሚረብሻችሁ ይቅርታ ማለት በራሱ ዋጋ አለው። መልካም ተግባሮችን መኮረጅ መልካም ነውና ይህን ድርጊት እኛም በሀገራችን ብንጀምረው እንላለን።